ሊሆን ይችላል ብሎ ማሰብ ይቻላል ወይ? ይህን ውሳኔ ጠቅላይ ሚኒስትሩ እንዳና ቀጭን ትእዛዝ እንደሰጡ ተደርጎ ነው ሲናፈስ የነበረው እና እንደው ሊሆን የሚችልበት አጋጣሚ አለ ወይ? አንደኛው ማን ነው ጸጋ አራጌ የሚባለው ሰው እና ሁለተኛው ደግሞ ንጉሱ ጥላሁን ናቸው አብሮ እንትን ያሉት በሁለቱ ፓርቲዎች መካከል ማለት ነው። እንትን አለመግባባቱ ክፍተቱ ሰፍቷል፣ አለመግባባቱ አለ የሚባሉ እንትኖች አሉ፣ ክሶች አሉ። የአማራ ብልጽግናም የኦሮሚያን ብልጽግናም የራሳቸው የሆነ ጡንቻ እንዳላቸው። ይሄ ነገር ለምንድን ነው እንዲናፈስ የተፈለገው? ያው እነዚህ ሰዎች በተለይ ንጉሱ ጥላሁን ደግሞ ሶስተኛው ምንድን ነው ስጋቱ? አሁን መረጃው የህዝብን ልክ ወይንም ደግሞ የህዝብን ልብ ለመፈተሽ ማን ሊያወጣው ይችላል? የብልጽግና ካድሬዎች ወይንስ የመንግስትን ድክመት የሚፈልጉ ሰዎች? ጠቅላይ ሚኒስትሩ ላይ ተተኩሷል ዛሬ ይልና መረጃዎችን በአክቲቪስቶቹ በኩል ያወጣል። ከዛን ህዝብ ከተደናገጠ እንዴት እንደዚህ ይሆናል ብሎ ለጠቅላይ ሚኒስትሩ ያለውን ስሜት ከገለጸ ጠቅላይ ሚኒስትሩ አሁንም ለካ በህዝብ ተቀባይነት አላቸው የሚል አለ። እሰይ እንደዚህ አርግ ደግ አረግ ምናምን የሚል ከሆነ ጠቅላይ ሚኒስትሩ በህዝቡ ምን ያህል ተቀባይነት እያጡ እንደሆነ የማህበራዊ ጉዳይ አማካሪዎቻቸው ምናልባት የዚህ ጉዳይ ጠንሳሽ ሊሆኑ ይችላሉ እና እነዚህ አይነት መረጃዎች ከዚህ ጋር የተላተሙ ናቸው የሚል እውነት። ኦፌኮ ያወጣውን መግለጫ ኦፌኮ እታገለለታለሁ የሚለው የኦሮሞ ህዝብ ይቀበለዋል ወይ? የኦፌኮን ራሱን መግለጫ ለአማራ እታገላለሁ የሚለው አብን ያወጣውን መግለጫ እውነት የአማራ ህዝብ ይቀበለዋል? ኦፌኮ ኦፍኮርስ የሚቀበሉት የራሱ ደጋፊዎችና ተከታዮች አጋዦች ይቀበሉታል። ቢያንስ ቢያንስ ኦነግ ሸኔ ይቀበሏል። ኦሮሞ አንድ አይደለም ነው ሪያሊቲው። ይሄ የአብን ንግግር ለዚኛም ለኦሮሞም ለኢፎኮም መስ ይሆናል ለአማራዎችም መልስ ነው። ምንድነው አማራ ብሔርተኝነትን ለስልጣን ለማግኘት ይፈልጉታል። ስለዚህ ያኮሩታል፣ ያጉኑታል። በዛም በኦሮሞ ብሔርተኝነትን ብትል ማለት ነው። ግን እሳ መሬት ላይ መፍትሄ ለመፈለግ ምን ይፈልጉታል? ኢትዮጵያዊነቱን ይፈልጉታል። ግን እንደው በአብንና በኦፌኮ እርግጫ መሀል ላይ ህወሓት የተረሳል መሰለ አደው ነው ብቻ ግን ዳዎች ይሆነ አላቅም ብቻ ግን ዳና ፓፓየ ሊወርቅ ሲል ይስማማል ይባላል። እና የመቀሌው ጡዘት ኦሮሚያ ክልል ላይ እንዳይደገም አይነት የሚል ሜሴጅ ያለው ነው። ይህንን ደግሞ በግልም ውስጥ ያሉ አመራሮችን ደውዬ መረጃዎችን ለማግኘት እንደሞከርኩት እንደዚህ አይነት ፉከራዎች ይበዛሉ። የመቀሌው ወይም ደግሞ የሰሜኑ ጦርነት ሊጀምር ሲል እንደዚህ አይነት ያዙ ይልቀቁኝ ነበሩ እና የመቀሌው ጡዘት ኦሮሚያ ክልል ላይ ሊደገምበት የሚችል አይነት ክስተቶች ላይ ያለ ነው ማለት እንችላለን። ጤና ይስጥልን የተከበራችሁና የተወደዳችሁ ወደኛ ቲቪ ተመልካቾቻችን እንደምን ሰነበታችሁ? በዚህ ሰሞን ፕሮግራማችን እነሆ የተለያዩ አጀንዳዎችን ይዞ እዚህ ስቱዲዮ ተገኝቷል። እኔ ቴድሮስ ኢፋና የፖለቲካ ተንታኙ አብይ ጣሰው አብረናችሁ የምንቆይ ይሆናል። እንደተለመደው ሀሳብ አስተያየቶቻችሁ እንዲደርሱን ከወዲሁ የአክብሮት ግብዣችን ነው። ከምናነሳቸው ርዕሰ ጉዳዮች መካከል በሰሞኑ አቶ ዮሐንስ ቧያለው አንድ ቃለ መጠይቅ ካደረጉ በኋላ የተለያዩ መረጃዎች ወጥቶባቸዋል። እነዚህ መረጃዎች ሆን ተብለው የተፈበረኩ ናቸው ወይንስ በትክክል እርምጃ ተወስዶባቸዋል የሚሉ መረጃዎችን ወደ እናንተ እናደርሳለን። እንደተለመደው አብራችሁን ቆዩ። አብይ ጤና ይስጥልን ብያለሁ። እንግዲህ በዚህ ሰሞን ፕሮግራማችን በዕለቱ እንዲሁም ደግሞ በሰሞኑ የተሰሙ መረጃዎችን ነው ለተመልካቾቻችን በመረጃ መልክም በትንታኔ መልክም የምናደርሰው። ሰሞኑን የወጣውን መረጃ መነሻችን አድርገ ነው እንዳስሰው የዛሬው ቆይታችንን። አሁን ከምንወያይበት አጀንዳ ቀደም ብሎ ሌላ ዜና መስማታችን የሚታወስ ነው። ይህ መረጃ የዮሐንስ ቧያለውን የሚመለከት የባለስልጣኑ አነጋጋሪ ቃለ መጠይቅ ተከትሎ እኛም በጉዳዩ ላይ የተለያዩ ሀሳቦችን ለተመልካቾቻችን ስናነሳ ነበረ። ተመልካቾችም ሀሳብ አስተያየቶቻቸውን ሲያደርሱ ነበረ። ከነዚህ ሁኔታዎች በኋላ የአቶ ዮሐንስ ቧያለውን ጨምሮ የንጉሱ ጥላሁንና ጸጋ አራጌ ጠባቂዎች እንዲነሱ ታዟል የሚል መረጃ እውነትነቱ ያልተረጋገጠ መረጃ ሲናፈስ ተመልክተናል። ሊሆን ይችላል ብሎ ማሰብ ይቻላል ወይ? ይህን ውሳኔ ጠቅላይ ሚኒስትሩ እንዳና ቀጭን ትእዛዝ እንደሰጡ ተደርጎ ነው ሲናፈስ የነበረው እና እንደው ሊሆን የሚችልበት አጋጣሚ አለ ወይ የሚል ነው የመጀመሪያ ጥያቄ። ያው
እንደማንኛውም ተነታኔ ይሆናል ማይሆንም ብለነው መልተነሳ ማለት ነው። ተነታኔው ግን ፐርሰንት እንሰጣለን። አዎ እሱ በኋላ ላይ ምን ያው ነው ይሄ የምናቀርባቸው ምክንያቶች ታይቶ ውሳኔ የሚሰጥበት ተመልካቾች የራሳቸውን ግንዛቤ መስጠት ነው። እሺ ለምንድን ነው አይሆንም የሚለው ብዬ ማስበው ነው ማለት ነው። አብረው የተጠቀሱ ሰዎች ናቸው። ሁለት መሰረታዊ ምክንያቶች አሉኝ። አንደኛው ይሄ አብረው የተጠቀሱ ሰዎች ናቸው። አንደኛው ማነው ያማ ጸጋራጌ የሚባለው ሰው እና ሁለተኛው ደግሞ ንጉሱ ጥላሁን ናቸው አብረው እንትን ያሉት። ጸጋራጌ ባለፈው የሚታወቀው ፌመስ ማለት በደንብ የሚታወቀው በብልጽግና በአማራ ብልጽግና ውስጥ ካወጣ በኋላ ጉድ ከዛ በኋላ ጋር ደግሞ ምንድነው ሰውየው ላይ ምንም አይነት ጥቃት ሳይሆን የተደረሰው ሹመት ነው የተሰጠው ሰውየው ማለት ነው። ስለዚህ የሹመት በተሰጠበት ሁኔታ መልሶ እንትን ማለት ብዙ ማያስኬድም። ይሄ ጥበቃቸው ማንሳት እና አብሮ ክራንስ በኋላው ጋር ማያያዝ ብዙም እንትን አይደለም፣ አሳማኝ ሆኖ አልተገኘም። ሁለተኛው ደግሞ በነገራችን ላይ ሌላው እንትን የሚታየው በሁለቱ ዋና ዋና ፓርቲዎች በአማራ ብልጽግናና በኦሮሞ ብልጽግና በሚባሉት ማለት ነው በሁለቱ መካከል በጣም ነፃነት እንዳለ የሚታየ ነው። አንዳንዴ እስከምን ድረስ ነው አሁን እንኳን ኢዜማ እንኳን መግለጫ አውጥቷል በሁለቱ መካከል ፉክክር አለ እና አገሪቷን ዳግም ጦስ ውስጥ ሊከቱት ነው ምናምን ነገር የሚል ነው የተሰጠው መግለጫ። ስለዚህ ምንድነው ምናልባት ተመልካቾቻችን መግለጫው ምንድነው የሚሉ ሊኖሩ ይችላሉ እና በዜናዎቻችን ለተመልካቾች እናደርሳለን። በዋናነት ግን ኮታ አድርገን የምንወስዳት ህብረ ብሔራዊ ምናምን የሚባለው ነገር ቀርቶ ብልጽግና ብሔር ተኮር ፓርቲ እንደሆነ አረጋግጫለሁ የሚለው ነው ለማሳሰብ። የስ አዎ። እና በዛ ውስጥም በዚሁ መግለጫ ላይ አብሮም የተያያዘው ማለት ነው በሁለቱ ፓርቲዎች መካከል ማለት ነው እንትን አለመግባባቱ ክፍተቱ ሰፍቷል አለመግባባቱ አለ የሚባሉ እንትኖች አሉ፣ ክሶች አሉ። እና ከዚህ አንጻር በመነሳት የምንገመገመው ምንድን ነው ኦፍኮርስ ይሄ የራሱ ትንታኔ እንዳለው ነው። ግን የአማራ ብልጽግናም የኦሮሚያን ብልጽግናም የራሳቸው የሆነ ጡንቻ እንዳላቸው ፍሪደም እንዳላቸው የምናየው ነው። ስለዚህ እነዛ የሚባሉ ሶስቱ እንትናቸው ተነስቷል የሚባሉት ሰዎች ማለት ነው እነዚህ ባለስልጣናት እንትኑ አይታይም። አሳማኝ አይደለም የምልበት አንዱ ምክንያት ይሄ ነው። በቃ ምክንያቱም ብልጽግና በቃ ይሄን ያህል አንዳንዶች እንደሚሉት ኢቨን ዮሐንስ ቧያለው እንደሚለው ማለት ነው የአማራ ብልጽግና የኦሮሚያ ብልጽግና አሽከር ነው እንዴት ነው የሱጥ ተቀጥላ ነው ምናምን ነገር ነው አይደለ ክሱ እንደዚህ የሚባለው። ግን መሬት ላይ ያለው ነገር ሁኔታ ምንድን ነው? እንደዛ አይደለም መሬት ላይ የሚታየው ሁኔታ ማለት ነው። ስለዚህ ከዚህ አንጻር በምናይበት ሁኔታ ስናየው ይሄ ተነስቶ እንትን ማንሳት ጥበቃ ማንሳት አጥማች ብዙም አይደለም። ግን ይሄ ነገር ለምንድን ነው እንዲናፈስ የተፈለገው? ያው እነዚህ ሰዎች በተለይ ንጉሱ ጥላሁን ደግሞ ሶስተኛው ምንድን ነው ስጋቱ? አሁን በነገራችን ላይ አብይ ይህን መረጃ እንድናነሳ ያስገድድን ምንድን ነው ብዙ ጊዜ ለተመልካቾቻችን እንደዚህ አይነት ትኩስ መረጃዎችን በዚህ ሰሞን በሚለው ፕሮግራማችን እናቀርባለን እና ምናልባት ከተመልካቾች የሚመጡ አንዳንድ ሀሳቦች አሉ። ምናልባት የውይይታችን አጀንዳ እንደ አሉባልታ አድርገው የሚመለከቱን ተመልካቾች አሉ። ያንን በጥሩ ጎን የተመልካች ሀሳብ ነው እና ነፃነትም ማለት ትቀበለዋለን። ነገር ግን ይሄ አሉባልታ ሳይሆን አሉባልታ ብለን በመረጃ መልክ ለተመልካች ወይንም ደግሞ ለህዝብ ሳታቀርብ ቀርተ የሆነ ሰዓት ላይ ብሬኪንግ ኒውስ ሆኖ ይመጣል። ለምሳሌ የጸጋ አራጌ ኦፊሻሊ የአማራ ብልጽግናም ሆነ ብልጽግና መረጃውን ከማምጣቱ በፊት እኛ የያዝነውን መረጃ ይዘን ለተመልካቾች ስናደርስ ነበረ። ነገሩን እውነት ሆኖ አገኘኸው። የዮሐንስ ቧያለው ከብልጽግና ጋር ያለው ሆድና ጀርባ እንደሆኑ መረጃዎችን ስንነግር ነበረ። መጨረሻ ላይ ራሱ ባለስልጣኑ ወደ ሚዲያ ወጥቶ ነገሮችን አፈረጣቸው እና እነዚህ ውይይቶች ጭብጦ ነው ምናልባት ፕሪዲክሽን ምናም ሆኖ ሳይሆን ምናልባት ባለስልጣናት ራሳቸው የሚነግሩን ነገር አለ እና እነዚህ መረጃዎች እኔ ስመለከታቸው ባለስልጣናት ከሚዲያ በራቁ ቁጥር የሚሰጣቸው የሆነ የሚለጠፍ ስም አለ። ለምሳሌ አቶ ገዱን ማንሳት እንችላለን። ገዱ የጠቅላይ ሚኒስትሩ አማካሪ እንደሆኑ እናስታውሳለን እናውቃለንም። እሳቸው ከሚዲያ በጠፉ ቁጥር ግን ስንት ነው ነገር ሲባልባቸው የነበረው ከጉባኤው በፊትም። እና ዋና ሀሳቤ ይህ መረጃ ወጣ፣ እውነትም ይሁን አሉባልታም ይሁን መረጃው የህዝብን ልክ ወይም ደግሞ የህዝብን ልብ ለመፈተሽ
ማን ሊያወጣው ይችላል? የብልጽግና ካድሬዎች ወይንስ የመንግስትን ድክመት የሚፈልጉ ሰዎች? አው ሁሉም እንትን አሁን ምንድነው መሰለ የኢትዮጵያ ፖለቲካ አንዱ ትልቁ ችግሩ ምን መሰለ ይሄ ሚስቲፋይ ማድረግ ይወዳል። ሚስቲፋይ ማለት እንዴት ልበል ረቂቅ ሚስጥር እንደዚህ ልክ የሆነ ሃይማኖታዊ አንደምታ የማስጠት አለ። ለምሳሌ በክርስትና የስላሴዎች ሚስጥር እንደሚባለው ማለት ነው። አሁን ድክ እንደዚህ ሙሉ ባለስተአሁን እዚ ነው በነገራችን ላይ በጣም ቀላል ነገር ነው። አንድ ጋዜጠኛ ሄዶ አቶ ያንስ ወያለው እንተነ ተለስቷል ወይስ አልተነሳም ብሎ ማቅረብ ይቻላል። በጣም ቀላል ነገር ነው። በጣም ኢዚ ነገር ነው። ይሄን ኢዚ ነገር ምን ማድረግ ይፈልጋሉ? ሚስቲፋይ ያረጉታል። ይሄ ውስብስብና ሚስጥር ያረጉታል። በሚገርም ሁኔታም ደግሞ አንድ የሚጠቅሰን ነገር አለ። አሁን አቶ ያንስ ወያለው ማለት ነው የብልጽግና እንትን እንደሆነ አሁን ያያየን ነው። የብልጽግና ፓርቲ አባልም እንደሆነ ያያየን ነው ማለት ነው። በዚህ እንትን ከተባለ ማለት ነው የብልጽግና ፓርቲ ውስጥ አባል ሆኖ ነው እንግዲህ ስለብልጽግና ያንን ሁሉ ሲናገር የነበረው ማለት ነው። ስለዚህ ምንድነው የሆነ የፖለቲካ እንትን ራስን ሚስቲፋይ በማድረግ ሚስጥር ረቂቅና የሆነ ውስብስብ በማድረግ በመገለል በማድረግ ምንድነው የሆነ የሚሰራ የሆነ የፐርሰናሊቲ ግንባታ አለ። ሚስቲፊኬሽን በኢትዮጵያ የኢትዮጵያ ባህል ሚስቲፊኬሽን በጣም ትልቁ ካልቸር ነው። የኛ ካልቸር ትዋት ኤክስተንት ነው። የሴራ ትንታኔ ውስጥ ተዘፍቀን ማለት ነው ሁሉ ነገራችን በሴራ ነው የምንቀሳቀሱ ማለት ይቻላል። አብዛኛው ህይወታችን ማለት ነው። ስለዚህ ይህንን ምንድነው ራሳቸውን ምን ያደርጉታል ለገጽታ ግንባታ ይውላል። ይሄ ረቂቅ በማድረግ በመገለል እንጂ በጣም ይዚ ቀላል ነገር ነው። ሄዶ አንድ ጋዜጠኛ እንዴ ነው እንትን ብለዋል ወይ ተነስተዋል ወይ ይታወቃል የሚሰሩበት ሁሉም አይደለ? ሄደው ተነስተው እንትናችሁ ጥበቃችሁ ተነስተዋል ሳይተነሳም ነው። ስለዚህ ምንድነው ብዬ ማስበው እኔ የሆነች የራስን ገጽታ የመገንባት የዚህ ገጽታ የመገንባት እንትኑ ጥቅሙ ምንድነው? ባለፈው በተነጋገር ነው ተስናመጣ ሁለት አይነት እንትን አለ። የምርም አንደኛ እነዚህ አሁን በተለምዶ የአማራ አክራሪ ብሔርተኛ የሚባሉት አሁን ዮሐንስ ቧያለው ሆን ከፍ ያረጉት ነው እኛ መሪ ለማድረግ ነው። ሁለተኛ ደግሞ ከብልጽግና ደግሞ ሚሽን ተሰጥቶ ከሆነ እንደዚህ ተባማለት ምንድን ነው ይሄንን ምርጫ በማሳጣት ምንድን ነው የሆነ ምርጫ ያለ ይመስላል፣ ግን ምርጫ የለም። ምርጫው ምንድን ነው? ሁለቱም ከአንድ ወገን ነው የሚመጣው ምርጫው ማለት ነው። አሁን ዮሐንስ ቧያለው ብልጽግና ውስጥ ነው ያለው ማለት ነው። ስለዚህ አሁን እንትን ስትል እዚኛውም አልክ አሁን የአሁኑን የአማራ ብልጽግና ተቃውሞ ወዴት ነው የምትሄደው? እና ይሄ የሚሰሩ እንትኖች አሉ። ኢዚ ነገሩ ምንድነው? ሄዶ ጠይቆ ተነስቷል ወይ አልተነሳም? ኢዚ ነገር እኮ በጣም ኢዚ ነገር ይናል። እዚህ በሳይኮሎጂካሊ እኛ ባህላችን ላይ የስነ ልቦናችን ላይ የሚጫወት ጨዋታ ነው ብዬ ነው ማስበው እኔ። እንደው ምናልባት ብልጽግና ራሱ መረጃዎችን እንደ መመዘኛ አድርጎ የሚመለከትባቸው ጊዜ መመለከታለሁ። አሁን ብዙ ጊዜ ቤተሰብ ውስጥ አንድ ኤግዛምፕል ማንሳት ቢቻል ቤት ውስጥ ለምሳሌ በተመሳሳይ ሰዓት በተመሳሳይ ስጦታ ልክ ስገባ ሴትና ወንድ ልጅ ካለ ከባለቤት ጋር ተመሳሳይ ሰዓት ትሄዳለ እና ልጆች ማንን ለማን ነው ቅድሚያ ለእናት ነው ለአባት ነው የሚሰጠው ብለህ ሁለት እንዲዘርግተህ ትጠብቃለህ እና ወደ አንተ ከመጣ ይሄ ልጅ እኔን ነው የሚወደኝ ከእናቱ አስበልጦ ትላለህ እና ብልጽግናም የሚያወጣቸው መረጃዎች አንዳንዴ ህዝብ ለእኔ ምን አይነት አመለካከት አለው ይልና አንዳንድ መረጃዎችን ሊያሾልክ ይችላል። ለምሳሌ ጠቅላይ ሚኒስትሩ ራሳቸው አራት ኪሎ ውስጥ ተቀምጠው ራሱ አንዱ የብልጽግና ካድሬ የምናያቸው ተሞክሮች ነው። ሰሞኑ በተለይ በዶሮ ጠቅላይ ሚኒስትሩ ላይ ተተኩሷል ዛሬ ይልና መረጃዎችን በአክቲቪስቶቹ በኩል ያወጣል። ከዛን ህዝብ ከተደናገጠ እንዴት እንደዚህ ይሆናል ብሎ ለጠቅላይ ሚኒስትሩ ያለውን ስሜት ከገለጸ ጠቅላይ ሚኒስትሩ አሁንም ለካ በህዝብ ተቀባይነት አላቸው የሚል አለ። እሰይ እንደዚህ ያርግ ደግ አደረገ ምናምን የሚል ከሆነ ጠቅላይ ሚኒስትሩ በህዝቡ ምን ያህል ተቀባይነት እያጡ እንደሆነ የማህበራዊ ጉዳይ አማካሪዎቻቸው ምናልባት የዚህ ጉዳይ ጠንሳሽ ሊሆኑ ይችላሉ እና እነዚህ አይነት መረጃዎች ከዚህ ጋር የተላተሙ ናቸው የሚል ግምት አለ። እስቲ እቺን እናርጋትና ከዚሁ ጋር ታከን ስለምናነሳው የኦፌኮንና የአብንን ጉዳይ በዚሁ እንመለከታለን። እነ አቶ ጀዋር መሐመድ አንድ ማስጠንቀቂያ የሚመስል መግለጫ ከቀናት በፊት አውጥቷል። የመልስ ምት ደግሞ በአብኖች በኩል መጥቷል። ምናልባት ይሄ የግፍ አበሎ ፖለቲካ እንደማያዋጣን ከሰሜኑ ጦርነት መረዳትም ችለናል እና የነ ጀዋርን የማስጠንቀቂያ ደብዳቤ ወይንም ደግሞ መግለጫና የአብኖችን
የመልስ ምት ምናልባት ተመልካቾቻችንም አይተውታል የሚል ግምት አለንና እንዴት አየሁ ኦፌኮ መሬት እየተወረረ ነው የኦሮሚያ ይላል አብን ደግሞ በዚህ በፍጹም ይሄ ካማራ የሚመጡ ኃይሎች የወረራ ምንም አላካሄዱም ብሎ ከሸኔ ጋር ያያይዞ ይሰጣቸው መግለጫዎች አሉና ትኩሳቱን እንዴት ነው ያየው አንተ? ሶስት ነገሮች ነው እኔ በጎልቶ የታዩኝ። አንደኛው የሁለቱ ምን ያህል እንደሚፈላለጉ የሁለቱ ብሔርተኞች የኦሮሞ ብሔርተኛና የአማራ ብሔርተኛ ምን ያህል እንደሚፈላለጉ። ሁለተኛ ደግሞ ምንድነው እጣፈንታቸው ደግሞ የተሳሰረ እንደሆነ። ሶስተኛ ደግሞ ምንድነው ያስተዋልኩት ነገር ደግሞ አብን ምንም እንኳን ለኤፌኮ መልስ ቢሰጥም አብሮ ተደራሽ ያደረገው አሁን በአሁን ሰዓት ያለው የአማራ የፖለቲካ ትኩሳትም እንደሆነ ማለት ነው። በዛው ውስጥ ማየት ይቻላል። በእነዚህ ከኋላው ልምጣ። ሁለቱም ጋር ምን አለ መሰለ በአማራምና በኦሮሞ የፖለቲካ ኃይሎች መካከል ልዩነት አለ። በጣም ሰፊ ልዩነት አለ። በተለይ በኦሮሞ ፖለቲካ አብንም ያተኮረው ይሄ ነው። እንደውም አንደኛው መግለጫ ምንድን ነው የጋራ ጠላት በመፈለግ የውስጥን የተበታተነ ኃይል አንዴ ማድረግ ነው አይደለ? ይሄ በርግጥም አለ በኦሮሞ ፖለቲክስ ውስጥ ማለት ነው። በአሁን ሰዓት በተለይ ካጫሉ እንትም በኋላ በጣም በሰፊ የሚታይ ነገር ነው። ከዛ በፊትም ኦፍ ኮርስ ከኤፌኮ የምርጫ ቅስቀሳ ጋር በተያያዘ ብዙ የኦሮሞ እንትኖች የተገለሉበት እንትኖች አሉ፣ ክስተቶች አሉ፣ ሁነቶች አሉ። ስለዚህ ዋናው በአሁን ሰዓት ያለው በጣም ትልቁ እንትን ከአብን መግለጫ የተረዳ ነው ምንድነው የኦሮሚያ ብልጽግና ከፌደራል ጋር በማድረግ ሸኔ ላይ እርምጃ እየወሰደ ነው የሚለው ነው። ይሄን አረጋግጠናል ማለት ነው። የተረጋግጧል። ስለዚህ አሁን ይሄንን ተስተለው በሁለቱ መካከል ቢያንስ በሁለቱ የፖለቲካ በኦሮሞ የፖለቲካ ኃይሎች መካከል ምን ልዩነት አለ ማለት ነው። ኦፌኮ እዚህ ጋር ምንድነው እንደሚለው የኦነግ ሸኔ ማለት ነው የታክቲክ እንትን ባይኖረው ራሱ ምንድነው የታክቲክ ግንኙነት ባይኖረው ራሱ ይሄ የአክሽን ሚሉት እንትን አለ በሱ ግንኙነት ማለት በጦርነቱ ባያምንም ራሱ በኦነግ ሸኔ ግን በምንድነው በእሳቤው ግን በስትራቴጂካል ግን አሊያንስ ግን አለው። ስለዚህ ኦነግ ሸኔ ምንድነው መንግስት በሚወስደው የኦሮሚያ ብልጽግናና የፌደራል በሚወስደው ብል እንትን ጥቃት የተነሳ የኦፌኮ የስትራቴጂካል እንትኑ አጋሩ ምን ይያለበት ነው እየተጎዳበት ነው የሚመጣው። ስለዚህ ይሄ በአጠቃላይ በትልቁ በኢትዮጵያ ፖለቲክስ ውስጥ ያለው ቦታ ምን ያረጋግጣል ያሳነስበታል። ስለዚህ ምን ያረጋዋል የኦሮሞን እንትን አንድ ለማድረግ ፍላጎት አለው። ልክ ነው ያብን በዚህ እንትን ይሄን ብቻ በአማራ ውስጥም ገነገራችን ላይ የአብንን ቢትዊን ዘ ላይንስ ተናበው ምንድነው ይሄኛውን እየወነጀለ አብንም ራሱ ማለት ይሄን እየወነጀለ የራሱን እንትኖች ምን ማድረግ ይፈልጋል አንድ ማድረግ ይፈልጋል። ግን አብይ ከዚህ ጋር ያያይዘ እንድታነሳልኝ እንፈልጋው እውነት ኦፌኮ ያወጣውን መግለጫ ኦፌኮ እታገለለታለሁ የሚለው የኦሮሞ ህዝብ ይቀበለዋል ወይ? የኦፌኮን ራሱን መግለጫ ለአማራ እታገላለሁ የሚለው አብን ያወጣውን መግለጫ እውነት የአማራ ህዝብ ይቀበለዋል ወይ? አው ይሄ አሁን ይሄን ወደ ሁለተኛው ነጥብ ያመጣዋል ማለት በፖለቲካ ውስጥ በሁለቱ በኦሮሚያና በአማራ እንትን ውስጥ ያለውን በብሔርተኞች ውስጥ ያለውን የፖለቲካ ኮንትራዲክሽን በግልጽ ፍንትው አድርጎ የሚያሳየው ነው። ኦፌኮ ኦፍ ኮርስ የሚቀበሉት የራሱ ደጋፊዎችና ተከታዮች አጋዦች ይቀበሉታል። ቢያንስ ኮኔክሽን ይቀበሉታል። ምክንያቱም ያግዘዋል ማለት ነው። አንደኛ አማራ የሚባል የጋራ ጠላት እንትን አለው። ስለዚህ የብልጽግና እንትኑን ይሄ ምንድነው ስሙን አምጣልኝ የብልጽግናን ያውን እየተወሰደበት ያለውን እንትን እርምጃ ምን ያረጋግለታል ይከፍልበታል። በሶስት እንትኖች አሉ ብያለሁ ከዚህ በፊት አላባ ያውን ያለው ህዝብ የጸጥታ ኃይል እና ፖለቲከኛ። እነዚህ ሶስት አላባያን ሁሉ ጊዜም በጣም አስፈላጊ ናቸው። አሁን የብልጽግና እንትን እርምጃ ሲወስድ አሁን ከፌደራል ጋር እርምጃ ሲወስድ ህዝብ አለ የጸጥታ ያለ አለ ፖለቲከኞች አሉ። አሁንም እነዛም ኦነክሽኔን ብለው ኦፌኮን ብለው እርምጃ እንትን ሲቃወም እነዚህን አላባዩን በማሰብ ነው። ስለዚህ የህዝብን መክፈል ከቻልክ ህዝብን ምን ማለት ነው አማራ መሬትን እየወረረብ ነው በብሔርተኝነት የለሙጥ አስተሳሰብ ጥንት ኢሳቤ ማለት ነው
ቤኔዲክት አንደርሰን ምን ይሏል? ኢማጂንድ ሶሳይቲ ይሏል። አንደዛ ጥግ ያለ ሀረር ጥግ ያለ ሰው ወልደጋላለው ጥግ ያለው ሰው እንትን ይሏል ማለት አንድ ነን የሚል ኢማጂን ያረጋል። አንድ ነን የሚል መሰባሰብ አይፈጥርላታል። ተገናኝቷሉ ይተዋወቃሉ አይተዋወቁም። ይልቅ ይሐቁን ለመናገር እዛ ሀረር ካለው ኦሮሞ ይልቅ አረራ ያለው አማራ ይቀርበዋል። ጥሩ ሐሳብ አንስተው ለተቀባይነትን ለማግኘት አሁን ጥሩ ሐሳብ ያነሳው ምናልባት ተቀባይነትን ለማግኘት አሁን እየተሸረሸረ ያለውን ኦሮሚያ ክልል ላይ ለምሳሌ በሆነ አካባቢዎች ላይ ተቀባይነት የሌለባቸው አካባቢዎች አሉ፣ ኦፌኮን የማይቀበሉ። አማራ ክልል ላይ አሁን አካባቢ ደግሞ አሁን ስታይ አብን ብልጽግና ላይ ተለጥፏል ብሎ ተቀባይነት እያጣባቸው ያሉ አካባቢዎች አሉ። ይህን የተበታተነ ሀሳብ በምን ታመጣዋለ? ህብረተሰቡ በሚያምነው አመለካከት ታመጣዋለ። ለምሳሌ ማህበረሰባችን በምን ያምናል? በመሬት ከሚያምንባቸው ጉዳዮች መካከል አሉ እና የኦሮሞ ህዝብ ወይ መሬት እየተወሰደብህ ነው ነው የሚለው መግለጫው። ከአብን በኩል ደግሞ ያለውን ምንድን ነው የምትለው? የአማራ ህዝብ ሆይ ያልወለድ ወረርክ ሳትወር ወረሃል ተብለሃል፣ ሰው እኔ እየታገልኩል ነው አይነት ሚሴጅ ያላቸው ይመስለኛል። ልክ ነው፣ ልክ ነው። ይሄ መሬት በነገራችን በኢትዮጵያ ፖለቲክስ በጣም ትልቁ ነው፣ ሂውጅ ነው። በቃ ዋናው ነገር ነው። የኢትዮጵያ ፖለቲክስ በመሬት ዙሪያ ነው የሚሽከረከረው ቢባል ይሄ ነው ቁልፍ ነው ቢባል ከእውነታ የምትርቀው አይደለም። መሬት በኢትዮጵያ እንዳልከው አንተ እንድታዘብከው ትክክለኛ ምልከታ ነው። ግን የብሔርተኝነት እሳቤ ያልኩ ቅድም ማለት ነው ምንድን ነው የሚያስቀምጥልህ? በጣም ውስብስቡን ነገር ልሙት ሙት ሙት አድርጎ ነው የሚያስቀምጥልህ። ከሀጫሉ ሞት በኋላም ከዛ በፊትም በኦሮሞ በአብንም እንደታዘበው ማለት ነው። የአብን በነገራችን ላይ ለየት የሚያደርገው ከመንግስት ጋር አብሮን አይደለ እየሰራ ያለው፣ ስለዚህ የውስጥ መረጃ ያገኛል ብለን እናስብ። ይህንንም ማለት ነው። ስለዚህ ይሄ ነው ያለው፣ ገብቷል። ስለዚህ ሪያሊቲው ምንድን ነው? ኦሮሞ አንድ አይደለም ነው ሪያሊቲው፣ እውነታው ማለት ነው። በዛ በግስ አማራም አንድ አይደለም። በቃ ያለው መሬት ላይ ያለውን ኢን ብላክ ኢንድ ዋይትን ብናስብ ኦሮሞም አማራም አንድ አይደሉም። አማራም በውስጡ በጣም ብዙ የተለያዩ እንትኖች አሉ። ቢያንስ ቢያንስ ምን አለ? ብአዴን አለ። አሁን እነዚህ ከዮሐንስ ቧያለው ጋውን እንደ መሪ አድርገው እንትን የሚሉት የአማራ አክራሪ ብሔርተኞች አሉ። ሌላ ደግሞ አብን አለ። ሌሎችም አደረጃጀቶች በኦሮሞ ውስጥም ራሱ ምንድን ነው እንደዚሁ የተለያዩ አደረጃጀቶች አሉ። ይህን ሁሉ አደረጃጀት እንዴት ነው ስታደርገው ስታስቀምጥ በጣም ልሙጥ ብናም ልሙጥ የሆነ ያደረገ ታስቀምጠዋለህ ማለት ነው። ኦሮሞ የሚባል አንድ የሆነ ልሙጥ የሆነ እንትን አለ ትባላለህ። ከዛ አማራ የሚባል ሌላ ልሙጥ የሆነ አስተሳሰብ ያለው ማህበረሰብ አለ ትባላለህ። ራስህ ምን ታደርጋለህ? ከዚህ ወደዛ ታስቀምጣለህ። የአብን መግለጫ ላይ እኛ እንተግላለን ብለው ለሚያስቡ እና ሌሎች ብለው ለሚከፍሉት ህዝብ ላይ ማለት ነው። እነሱን በጦርነት እያወቁ በሰላማቸውን እያወቁ የራስን ሰላም ማግኘት አይቻልም ያለው ንግግር አለች አብን። ኤግዛክትሊ እንደዚህ ላይሆን ይችላል፣ መንፈሱ ግን ይሄ ነው። ይሄ የአብን ንግግር ለዚኛም ለኦሮሞም ለኢፎኮም ይሆናል፣ ለአማራዎችም መልስ ነው። በተለይ ዋናው ይሄን ብዬ ማስበው ለአማራዎቹ ነው። ለምንድን ነው ለአማራዎች ያልኩት? አሁን በጣም ሁሉም ሰው እያሰበ ያለው በሁለቱ አክራሪ ብሔርተኞች መካከል ይዋጣልን ስንዋጣልን ጉልበት እንፈታታሽ እየተባባሉ ነው አይደለ? አብን ግን ያስቀመጠው ምንድን ነው? ግጭት ቀሰቀስክ የትኛው መንገድ ለኦፌኮ ቢሆንም ማለት ነው፣ ለዚህኛዎቹም ለአማራዎቹም ማለት ነው፣ የትኛውም አይነት የእኛን ሰው እንጠብቃለን ብላችሁ ግጭት የምቀሰቅሶ ከሆነ የእኛ የምትሉትን ሰው አጠብቁትም ነው መልክቱ። ይሄ ነው በቃ። ይሄ ደግሞ ምን ይነግረናል? የብሔርተኞ ከአብን ጨምሮ ያለውን የብሔርተኝነት ኮንትራዲክሽን በሊቃኖች መካከል ውስጣቸው ውስጥ ያለውን መተራመስ ይነግረናል። ምንድነው? አማራ ብሔርተኝነትን ለስልጣን ለማግኘት ይፈልጉታል፣ ስለዚህ ያኮሩታል፣ ያጉምታል። በዛም በኦሮሞ ብሔርተኝነትን ብትል ማለት ነው። ግን እሳ መሬት ላይ መፍትሄ ለመፈለግ ግን ምን ይፈልጉታል? ኢትዮጵያዊነቱን ይፈልጉታል። የታዘብኩት ደግሞ ሁለቱም መግለጫ ጋር ምን አለ መሰለ፣ እንደ ዜጋ የምታስበው ነገር አለ አይደለ? አብይ የነ አቶ ጀዋርንም የአብኖችንም መግለጫ
እንድቀበል ካላደረገኝ እንደ ዜጋ ስታስበው ሁለቱንም መግለጫ ታያለ አይደለ? የተሻለ ነገር ሲሆን አፕሪሼት ታደርጋለ። ከሌለ ደግሞ መተቸት ካለበት ትተቻለ። በአብዛኛው የኦፌኮ መግለጫዎች ውስጥ ከወለጋ ብሔር ተኮር እንቅስቃሴ እያለ ጭፍጨፋ እያለ አንድም ቀን ከወለጋ ይሄን ያህል አማራ ተፈናቅሏል ብሎ አውግዛሉ ብሎ ኦፌኮ አንድ ቀን አውጥቶ አያውቅም። አብን አሁን ባወጣውም ይሁን ከዚህ ቀደምም ባወጣቸው ይሁን ምናልባት ያላዩዋቸው ዜናዎች ካሉ ልታረም ይችላሉ። ከወለጋ አካባቢ አማራዎች ተፈናቅለውብኛል ሲል አብሮ የተጠቃ ኦሮሞ እንዳለ አንድ ቀንም ሲናገር አይቻላቅም። ምክንያቱም ኦሮሚያ ክልሉ ስታይ በስፋት ብሔር ተኮር ግጭት አማራው ላይ ያነጣጠረ ነው፣ መተከሉ ላይ፣ ሌሎች አካባቢዎች ላይ። ኦሮሚያ ላይ ግን 100% ኦሮሞ ራሱ በሸኔው እየተመታ አይደለም ብለ አፈ ሞልት አትናገርም። ምክንያቱም አካባቢውን በደንብ ስለምናውቀውና ትክክለኛ መረጃ ከዛ አካባቢ እየደረሰን ስለሆነና በዚህ አይነት ሁኔታዎች ሁለቱን መግለጫዎች እኔ እንደ ግለሰብ ሳልቀበላቸው ቀርቼ ይሄ የግል አመለካከቴ ነው። ግን እንደው በአብንና በኦፌኮ እርግጫ መሃል ላይ ህወሓት ይተረሳል መሰለ? እሱማ ተረስቷል። ያው የህወሓት ጉዳይ በጣም የሚያሳስበው ሁሉም በጣም የሚያሳስባቸው ጉዳይ ምንድነው? የህወሓት ጉዳይ በነገራችን ላይ የመጨረሻ ይሄ ጣረሞት ላይ ያለ አይደለ? ጣረሞት ያለ ሰው እኮ ይፈራገጣል ይባላል ነፍሱ ልትወጣ ስትል እንደንተ ማለት ነው። ስለዚህ ኤግዛክትሊ ምን ያህል ያለውን ነገር ግልጽ አይደለም። አሁን እንደነገርኩ የኢትዮጵያ ፖለቲካ ሚስጥር ይሁን ቁቅልሽ ሚስጥር ድብቅብቅ ያለው ነገር ይበዛዋል። ህወሓት ግን ጣረሞት ላይ ነው ማለት ይቻላል? አዎ የምር ጣረሞት ሰዎቹ እንደውም አሁን የተሻለ ሚዲያ ላይ የምንመለከታቸው ፎቶዎች እንደውም ከጣረሞት የተሻለ በነገራችን ላይ ምን ይባላል አደው ነው ብቻ ግን ዳዎች ይሁን አላውቅም ብቻ ግን ዳና ፓፓዬ ሊወርቅ ሲል ይስማማ ይባላል። እና እነሱም ምናልባት እንግዲህ ሊወርቅ ሲል ይሆናል እንግዲህ እየተስማማቸው ያለው ማለት ነው። ዞሮ ዞሮ ግን ምንድን ነው የሚነግረን በጣም አሪፍ ፖይንት ነው ያነሳው ይሄ የኦፌኮና የአብን። አሁን ኦፌኮ ቅድም እንደነገርኩ ኦነግ ሸኔ ማለት ነው። ምንድነው የታክቲካል ወይንም የአክሽን አሊያንስ ባይኖረውም የስትራቴጂክ አሊያንስ ግን አለው። ስለዚህ የስትራቴጂካል አሊያንሱን የስትራቴጂክ ወዳጁን ማጣት አይፈልግም። ስለዚህ አይጫነው መንደሩ ላይ ቅድም ያልከው ወለጋ ላይ በጣም ብዙ ሜሳፕ ነው የተፈጠረው። በነገራችን ላይ በጣም የሚያሰቅቁ በአማራውም በኦሮሞም ነው እኩል ነው እንትን የሚሉት የሚፈጇቸው። ይሄ እንትን የምትሉ አይደለም፣ ይሄ አንዱ የምትሉ አይደለም። እኩል አማራውም ኦሮሞም እኩል። ጥናትም አለ፣ የተጨበጠ ጥናትም አለ፣ የውጭ ዜጎች ያጠኑት ማለት ነው። ከዛ በጣም የሚገርም አሰቃቂ ነገር ነው ያለው። አማራውም ኦሮሞም ላይ እየተጎዳ ያለው ግን ለምንድነው እንትን የማይጨክኑበት? ያው ስትራቴጂካል አላያንስ ስላለ ነው። በዚህ ጋውም ራሱ እንደዚሁ አብንም ምን ልስጥ ነው የአብን ደግሞ ትልቁ ችግር ምን ይሆናል? ብሔርተኛ ነው አደለ? ሶሉሽን መፍትሄ መሰጠት ያለ በኢትዮጵያዊነት ነው ይላል። ምን ያህል የተጣረሰ እንደሆነ ድብልቅልቅ ያለው ነገር ውስጥ ነው ውስጥ ያሉት። አሁን ሊፈታም የማይችለው ነገር ይሄ ነው። የብሔርተኝነት አንዱ እንቆቅልሽ ልትፈታው የማትችለው ምንድን ነው? ስልጣን ለመውጣት ስትል የብሔርተኝነት ሚስጥሩ ምን መሰለ ስታስቀምጠው በአፍሪካ ኮንቴክስት ይባላል። ብሔርተኝነት ኦፍኮርስ አፍሪካ ውስጥ ነው በብዛት ያለው። ብሔርተኝነት ከኔ ከአንተ እና ከሰፊው ማህበረሰብ አንጻር ሲታይ የደህንነት ማስጠበቂያ ነው። ይሄ ደቦ ምናምን የምትላቸው ነገሮች አሉ አይደለ? ስለዚህ አደጋ ውስጥ ስትገባ ምን ታደርጋለህ? አማራው በአማራነቱ ይሰባሰባል። ይሄ ነው እንደኔና እንዳንተ ማለት ነው። የዙፋኑን እመጣለሁ። ኦሮሞ በምን ይሰባሰባል? በኦሮሞ ይሰባሰባል። ኦፌኮም እያለ ያደረገው እሱን ነው። አብንም እያደረገ ያለው እሱን ነው። ግንሳ ለሊቃኖች ደግሞ ምንድን ነው? ስልጣን ማግኛ ምንጭ ነው ብሔርተኝነት። ይህ ነው በቃ፣ ሌላ ምንም እንቆቅልሽ የለውም። ስለዚህ አንድ የሆነ ሰው አብን እኮ ከዚህ በፊት ማለት ነው በጣም የአማራን ብሔርተኝነት ያጎናው አብን አይደለ እንዴ? ያጦዘው ስልጣን ያገኘበት አሁን በቅርብ ጋሻው መርሻ ነው እንትን ያለው ፌዴራሊዝም ጅንጀሮ ነው የዝንጀሮ ፌዴራሊዝም ምናምን ነገር ብሏል። አሁን ከአንድ ቴሌቪዥን ጣቢያ ጋር ባደረገው አሁን እንደዚህ
አሁን ይስክረት አይደል አሁን ይኮ ይመጨረሻ ሰካራምነት ነው አንተ ስልጣን ያገኘበትና ስልጣን መታስተብቅበትን ሲስተም እንዴት ነው እንተምትለው ምትመታው ምታጣጥለው ምታንቆ እንተምትለው ምታንቋሽሽው አብይ ያለችን ሰዓት ይተናቀቀች ነው መሰለኝ እንደው ካለን ሰዓት አንፃር 3 ደቂቃዎች አሉን በ3ቱ ደቂቃዎች ላንተ ነው ድሉንም ሰጠው የኦፊኮ መግለጫ ቦኔሃል መንገድ የመቀሌው ጡዘት ኦሮሚያ ክልል ላይ እንዳይደገም አይነት የሚል ሜሴጅ ያለው ነው ይሄን ደግሞ በግልም ውስጥ ያሉ አመራሮችን ደውዬ መረጃዎችን ለማግኘት እንደሞከርኩት እንደዚህ አይነት ፉካሮች ይበዛሉ የመቀሌው ወይንም ደግሞ የሰሜኑ ጦርነት ሊጀምር ሲል እንደዚህ አይነት ያዙ ልቀቁኝ ነበርውና የመቀሌው ጡዘት ኦሮሚያ ክልል ላይ ሊደገምበት የሚችል አይነት ክስተቶች ላይ ያለ ነው ማለት እንችላለን አሁን ወደ መጀመሪያ አደነሳ ነው 3 ነጥቦች አንስተና ነበር የመጀመሪያውን አሁን የረሳ ነውን ወይንም ላሁን ያቆየ ነውን ወይንም እናስታውሰው ምንድነው የኦሮሞና የአማራ ጣፈንታ አብሮ የተሳሰረ ነው በቃ ይሄ ነው ትልቁ ዘ ቢገር ሜሴጁ ምንድነው የኦሮሞና የአማራ የሁለቱም ነው በነገራችን ላይ የሁለቱም አብን የኦፌኮን አብዛኛውን እንትኑ እኮ ተስማምተውበታል ኦፌኮ መግለጫው አራት ማለት ነገር አምስት ነጥቦች አለ ስለዚህ አራቱንም ከአንዱ ብቻ ነው ያተስማማንበት ይሄ አማራና አንተ ይሄ ወቀሳውን ማለት ነው ማለት ከሱ እንጂ ሌላው እኮ ተስማምተውበታል ምንድነው የሁለቱ የአማራና የኦሮሞ ጣፈንታ የተሳሰረ መሆኑ ነው የሚለው አንደኛው ፖይንት ትልቁ ፖይንት ምን ረዳው ማለት ነው የመቀሌ ይመጣል እኔ አጠራጠራለሁ አመጣ አጠራጠራለሁ ማለት ነው አሁን ራሱ ያማራ ቤርተኞች እኮ መርገብ ጀምሯል ያካሪ ቤርተኞች የማዋጣ እስከ ጥግ ድረስ ሄደና ሁሉም የሚያገኙን ጥቅም ያገኙ ምናልባት ወደፊት ምናወራበት ነገር አለ ይሄ ኢንደስትሪ ሆናል ቤርተኝነት ምን ሆናል መሰለ ኢንደስትሪ ኢንደስትሪ ማለት ፖለቲካል ኢኮኖሚ ሳብ ያለው ልክ የቴረር የሽብርተኝነት ኢንደስትሪ እንዳለው የብሔርተኝነትም ኢንደስትሪ አለው በብሔርተኝነት በጣም ብዙ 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 ተጠቃሚ የሆኑ እንትኖች አሉ። አሁን ብሔርተኝነት ድንገት ቢጠፋ እስቲ አሁን ምን እናበሰለ አሁን የኦሮሞ ብሔርተኝነት ቢጠፋ የአማራ ብሔርተኝነት ምን የሚሆን ይመስላል? ይከስማል አብሮ የአማራ ብሔርተኝነት ቢጠፋ የኦሮሞ ብሔርተኝነት ምን ይሆን ይከስማል? እና ድንገት ተነሳ አሁን ታኝታል አይደል ነገ ስትነሳ ያማራም የኦሮሞ ብሔርተኛ ጣፍቶን በት እነዚህ ሰዎች እኮ ጨንቃቸዋል አንደኛው ቅናም ያገኙትም አለ መተዳደሪያቸውም አለ ብዙ ብዙ ነገር እኮ በብሔርተኝነት ውስጥ እኮ የተሳሰሩ ነገሮች አሉ ስለዚህ ምንድነው ህልውናቸውን ለማስጠበቅ ሲሉ አንዱ ሌላው ምን ማድረግ አለበት መደጋገፍ ሁሉ እኮ አለበት አንደኛው የብሔርተኛነት ትልቁ ችግር ምንድነው ምንድነው ይሄ መተዳደሪያ ብዙ ብዙ ነገር ሆኗል በቃ ይሄ ፖለቲካል ኢኮኖሚ ገንብቷል ብሔርተኝነት ራሱ ስለዚህ እንዲጠፋፉ ማይፈልጉ ሁለቱም በተገኙ አጋጣሚ ሁሉ አንዱ ሌላውን ያከከው ምን ተሌላል ለምን አንዱ ከጠፋ ሌላው መጥፋቱ ወልውና መጥፋቱ እርግጥ ስለሚሆን ማለት ነው እና ግን እስከምን ድረስ ነው እስከ መገጫጨት አይደርሱ በፍጹም አይደርሱ ምክንያቱም እዛ ትግራይ ውስጥ የተፈጸመው አይተዋላ ባለፈውም سنነጋገር የኦነግ የመገንጠል ሐሳብ ሁኔታው በመራራ ጉዲና አንድ መከራከሪያ ነው ብለናል ይሄ አንዱ መከራከሪያ ምንድነው ኦሮሚያ የተካበበች አይደል በሁሉም ክልሎች ጋር ምን አለ የድንበር ጥያቄ ያለበት የኦሮሞ ደግሞ ሌላ ኬዝ ምንድነው መጫቆም ብቻ ሳይሆን ጫቋኝም ነበር ነው የሚለው ኦሮሞ መጫቆም ብቻ ጫቋኝም ነበር ባንድ ወቅት ላይ ኦሮሞ ማለት ነው ለየት የኢትዮጵያ ኮ ለየት የሚያደርግ አንድነፋን ስካውን የሚያስጠብቅ እንደዚህ አይነት ግራ ይገቡ ለፖለቲካ አንተኖች ግራ ይገቡ ትመስላሉ ነው በያስባለው እና ይሄ ግጭቱ ምናምን ነገር ማንንም ይፈልጉ የለም በተለይ አማራ ክልልም አይፈልጉም በፍጹም አይፈልጉም ኦሮሚያም አይፈልጉም ብቻ ግን ምን ያረጋሉ የሆነች ነገር ይፈልጋሉ አዱ ነው እንግዲህ ጥቅም ስለሚያገኙበት ብቻ አላ ያፋፍሟታል በያስባለው መልካም አብይ ለነበረ ቆይታ ከልብ አመሰግናለሁ የተከበራችሁና የተወደዳችሁ ተመልካቾቻችን ለእለቱ ያዝነው በዚህ ሰሞን ፕሮግራማችን በዚሁ ተጠናቋል። በነጻ ሐሳባችንና በነጻ መድረካችን በዚህ ሰሞን የተከሰቱ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮችን የምንዳስስበት እለታዊ ዝግጅታችን ነው። በሌላኛው በዚህ ሰሞን እስክንገናኝ ድረስ ቴድሮስ ይፋና የፖለቲካ ተንታኙ አብይ ታሰባብረናችሁ ቆይተናል። ከኛ ጋር ስለነበራችሁ እጅግ እናመሰግናለን። ሀገራችንን ሰላም ያርግልን።
ጤና ይስጥልኝ።